ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓመተ ምሕረት የነበረውን እውነት አበራ ጀንበሬ ከጻፉት መጽሐፍ ላይ እንመለከታለን። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓመተ ምሕረት ከአበራ ጀንበሬ። ደራሲው አበራ ጀንበሬ በመጽሐፋቸው መግቢያ ላይ ማቅረቢያ ብለው እንዲህ ጽፈዋል። በዚህ መጽሐፍ የተካተተው ጸሐፊው በታላቁ ቤተ መንግሥት እስር ቤት ለ8 ዓመታት ያህል ባሳለፈው ሕይወት የተዘከረው እውነተኛ ታሪክ ነው። በደርግ ዘመነ መንግሥት በየእስር ቤቱ ከደረሰው አበሳ ይህ መጽሐፍ የሚያቀርበው በተጠቀሰው እስር ቤት የተፈጸመውን ብቻ ነው። የሌሎቹም እስር ቤቶች አበሳ ከዚህ ጋር ተመሳሳይነት ሊኖረው ይችላል። በታላቁ ቤተ መንግሥት የዙፋን አዳራሽ የምድር ቤት ዋሻ ወይም ደይን ውስጥ የተፈጸመውንም ቢሆን በዝርዝር ሳይሆን በጥቅል ነው ለማቅረብ የተሞከረው። ይህም የሆነበት ምክንያት የዕለት ተዕለቱን ሁኔታ በማስታወሻ ለመያዝ ፍተሻው የማያስችል በመሆኑ ነው። ስለዚህ ጠቅላላ ትውስቱንና ድርጊቱን ብቻ ባጭሩ ማቅረቡ መወሰኑ የግዴታ ሆኗል። ያንን ዘመን ደግሞ አያምጣውና ያለፈው ለወደፊቱ የመታረሚያ ትምህርት እንደሚሰጥ ተስፋ ይደረጋል በማለት መጋቢት 27 ቀን 1985 ዓ.ም አዲስ አበባ ላይ ማቅረቢያውን ጽፈውታል። የእስር ቤቱ አበሳ በታላቁ ቤተ መንግሥት ክፍል 4 የተዳፈነ እሳት ከ1966 እስከ 1974 በአበራ ጀንበሬ። የተዳፈነ እሳት ቀደም ባሉት ታሪኮች የእስር ቤቱ አበሳን እንዴት እንደነበረ ታሪኮቹን አቀርበናቸዋል። ውድ ቤተሰቦቻችን ቀደም ሲል የቀረቡትን 3 ክፍሎች በደንብ እንድታደምጧቸው በቅድሚያ እንጋብዛችኋለን። ከዚያም ይህንን ክፍል 4 ስታደምጡት ታሪኩ ሙሉ ይሆንላችኋል። እነሆ ምዕራፍ 4 የተዳፈነ እሳት። በያዝነው ምዕት ዓመት በሁለተኛው አጋማሽ ውስጥ በምድረ ኢትዮጵያ 2 ተቃራኒ ሁኔታዎች ማለትም ለልማት የተነቃቃ ፍላጎትና የብሶት ስሜት መፈታተግ ከመቼውም በበለጠ ጎልቶ መታየት ጀመረ። ለልማት የተነሳሱት ጥቂቶች አልነበሩም። ሩቅ ሂዶ ዱር ለመመንጠር ከባንክ ተበድሮ ትራክተር በማሰማራት ለማረስ የተነሳሱት እንደ እንጉዳይ ነበር በየትም ብቅ ብቅ ያሉት። ጥጥና ቡና ለመትከል ቦሎቄና ሌላም አይነት ሰብል ለመዝራት የተሰማሩት ወንዶች ብቻ አልነበሩም፣ ሴቶችም ጭምር እንጂ። በምዕት ዓመቱ እኩሌታ የመጀመሪያዎቹ 10 ዓመታት ወንዶች እጀ ጠባባቸውንና ሸሚዛቸውን ሰብሰብ በአጭር ታጠቅ ማድረግ፣ ሴቶች ደግሞ ቀሚሳቸውን በጂንስ ሱሪ ነጠላቸውን በጃኬት መተካት ጀመሩ። ሁለቱም ጾታዎች መሬትን በትራክተር ማገላበጡን ተያያዙት። የሳምንት መጨረሻ ገበሬዎችም ለእርሻ ሲሯሯጡ በብዛት ታዩ። ኢትዮጵያ እንድትለማ፣ የሕዝቡ የኑሮ ሁኔታ እንዲሻሻል ፍላጎት ያላቸው ወዳጅ መንግሥታትም ለእርሻ ማስፋፊያ የሚሰጡት እርዳታና ብድር
በሞተር ኃይል ለሚካሄድ እርሻ ወይም ሜካናይዝድ ፋርሚንግ መስፋፋት አጋዥ ኃይል አንቀሳቃሽ ሞተር ሆኖ እህል በሽበሽ ዋጋው ርካሽ የሆነበት ጊዜ ሆነ። በደፈናው ሲመለከቱት ልማቱ የአገር ኢኮኖሚን የሚያዳብር በመሆኑ የሚደገፍ አቦበርቱ የሚያሰኝ ነበር። ነገር ግን በትራክተር ሰፋፊ እርሻዎች የማረሱ ስምሪት ለልማት ከመበጀቱ አንጻር የሌሎችን ብሶት በማስከተሉ የሁለቱን ወገኖች የጥቅም ግጭት አስከተለ። ጥቂት ማሳዎች አገላብጠው የሚያድሩ ገበሬዎች ይዞታ በትራክተር አራሾች ተገፋ። ባለሰፋፊ እርሻዎች ቀስ በቀስ የጭሰኞቻቸውን ይዞታ አጣበቡ። ይህም እያደር ጭሰኞችን ከተፈናቃይነት ደረጃ አደረሳቸው። በበሬ መለስ ቀለስ፣ በገበሬው መውደቅ መነሳት፣ በጅራፍ ጩኸት፣ በማረሻው ሰርዶ ነቃይነትና ጉቶ ፈንቃይነት ታርሶ ለዕለት ጉርስ ለዓመት ልብስ ብቻ ይገኝ የነበረው ሰብል ይብሱን ተመናመነ። ከዘመናዊ እርሻ መስፋፋት በፊት ከእጅ ወደ አፍ የነበረው የአርሶ አደሩ ኑሮ ይበልጥ እንዲያዘቀዝቅ ምክንያት ሆነ። የኑሮ መቆርቆዝም ለሕዝብ የብሶት ነዲድ መቀጣጠል ምክንያት ሆነ። በሕዝብ ብሶት በማሳበብ በ1953 ዓ.ም መኮንናዊ የመፈንቅለ መንግሥት ሙከራ ተደረገ። ሙከራውም ይህም አለለካ የሚለውን መንፈስ አነሳሳ። አስቀድሞ ያሰበውንም ያላሰበውንም በብሶት አብገነገነው። የምሬት እሳት ጫረ፣ ቁጭት አሳደረ። በተለይ የአንዳንዶችን የብስጭት ሙቀት አጋጋለው። ዛቻ ድንፋታ አስከተለ። በአንጻሩም ሙከራውን ይበጅ የተቃና ያድርገው የሚሉትን አደባባይና አውራ ጎዳና አስወጣቸው። በደረሰው የመደሰት ቅጽበታዊ ስሜት ከሌላው ጭንቀት ጋር ተፋጠጠ። ከሕዝቡ በአንደኛው ክፍል በተለይም በከተሜው ላይ ሁለት ዐይነት ገጽታ ማለትም በብሶተኛውና በወጣቱ ዘንድ የመፈንደቅ፣ በሀብታሙና ባዛውንቱ ዘንድ ደግሞ የመከፋት ስሜት ተንጸባረቀ። የዚህ የተቃራኒዎች ስሜቶች መከተት ነበር በወታደራዊ አንጃዎች መካከል ያልተጠበቀ መከፋፈልንና መፋጠጥን ያስከተለው። በመፈንቅለ መንግሥቱ መክሸፍ ምክንያት ነበር በ1953 ዓ.ም የተጫረው እሳት የተዳፈነው። የተዳፈነው እሳት ውስጥ ውስጡን ሲጋጋም ቆይቶ አገርሽቶበት በ1965 ዓ.ም እንደገና መቀጣጠል ጀመረ። በዚህ ዓመተ ምሕረት ወታደሩና መምህሩ፣ ሰላማዊው የመንግሥት ሠራተኛና ዳኛው የደሞዝ ጭማሪ ጠየቀ። የኢንዱስትሪና የንግድ ተቋማት ሠራተኛውም በደሞዝ ማነስና በሥራ ሁኔታዎች አለመሟላት ብሶቱን፣ አርሶ አደሩ ደግሞ በባለርስቶች አያያዝ ሮሮውን አሰማ። የአስተዳደር ሹማምንት በዳኝነት ሥራ እንዳይገቡ ማድረግ፣ የፍትሑ አካል ወይም ፍርድ ቤቱ ከማንኛውም ተጽዕኖ ነፃ ሆኖ እንዲሠራ የሚያስችል የፍርድ ቤቶች አዋጅ ቁጥር 325 ሕዝባር 65 በመታወጁ ሥልጣናችን ተቀነሰ ማለት ጠቅላይ ገዢዎችና እንደራሴዎችም በሚኒስትሮች ላይ ተቃውሞ ማሰማት ጀመሩ። ከብሶት ሳይሆን መንግሥታዊ ሥልጣንን በሦስት የመንግሥት አካላት የመከፋፈልን መሠረታዊ አስተሳሰብ ካለመገንዘብና ለምን ሥልጣናችን ይቀነሳል ከሚል የግትርነት ስሜት የመነጨ ክርክር ነበር ያቀረቡት። የ1965 ዓ.ም የተቃውሞ ስሜት ፈርጁ እጅግ የተለያየ ነበር። ከተሜው ዋጋ ናረ፣ ኑሮ ተወደደ ብሎ ባገኘው አጋጣሚ ሁሉ ሲጫጫህ፣ ተማሪዎችና መምህራን ደግሞ የወደፊቱ የትምህርት አቅጣጫ ትልም ወይም በእንግሊዛፍ ኤጁኬሽናል ሴክተር ሪቪው የተባለውን ጥናት አጥብቀው ተቃወሙ። በዓለም ላይ የነዳጅ ድፍድፍ ዋጋ በመጨመሩ የአሰብ ነዳጅ ማጣሪያ ድርጅትን ወጪ ለማካካስ፣ በነዳጅ ላይ መጠነኛ ዋጋ በመጨመሩ የነዳጅ ዋጋ ተጨመረ በማለት ባለታክሲዎች አድማ መቱ። መናንያንና ባህታውያን ሳይቀሩ ሁሉም በየፊናው ብሶቱን በይፋ መግለጹን ዕለታዊ ተግባሩ ያደረገውም
በዚያ ወቅት ነበር ተዳፍኖ የነበረው እሳት እንደገና ሲቀጣጥል ለማጥፋት በ1966 ዓመተ ምህረት ያልተበጠሰ ቅጠል ያልፈሰሰ ውሃ ያልተደረገ መረባረብ አልነበረም። ለዚህም ሲባል ለወታደሮች፣ ለመምህራን፣ ለዳኞች፣ ለሌሎች የመንግሥት ሠራተኞች ደሞዝ ተጨመረ። ጭማሪው ከአራት ወራት በኋላ ቢቋረጥም ለከፍተኛ የመንግሥት ሹማምንትም የሹመት ቦታ ጭማሪ ተደረገ። ለኢንዱስትሪና ለንግድ ተቋማት ሠራተኞች ጥያቄ ምላሽ ለመስጠትም የተሻሻለ የአሰሪና የሠራተኛ ግንኙነት አዋጅ ረቂቅ ለፓርላማ ቀረበ። የተማረውንና የመምህራኑን ተቃውሞ ለማብረድ የሴክተር ሪቪው ጥናት ተፈጻሚነት ታገደ። የፍርድ ቤቶችን የአሰራር ነጻነት የሚያስቀር ባይሆንም የአገረ ገዢዎችን ስሞታ ለማብረድ በታወጀው ሕግ ላይ መጠነኛ መሻሻል እስከ ማድረግ ተደረሰ። በሜካናይዝድ እርሻ መስፋፋት ምክንያት ጭሰኛው ከይዞታው በቀላሉ እንዳይነቀል ለማድረግ የባለርስትንና የጭሰኛን ግንኙነት የሚወስን የአዋጅ ረቂቅ እንዲመከርበት ለፓርላማ ተላለፈ። በነዳጅ ላይ የተደረገው የዋጋ ጭማሪ ተነሳ። የዚህ ሁሉ መደረግ ግን የተዳፈነውን እሳት መጫጫስ አልገታውም። የሕዝቡንም የስሜት መገንፈል አላሰክነውም። አንድ ጊዜ በአዲስ አበባ፣ ሌላ ጊዜ በነገሌ ቦረና፣ እንዲሁም ሌላ ጊዜ በአስመራ ከመጫጫስ አልፎ ነበልባል ማሳየት ጀመረ። በ1966 ዓ ም የተከሰተው የወሎ የረሃብ እልቂት አስቀድሞ የተቀጣጠለውን እሳት አግለበለበው፣ ነበልባሉንም ከመጋረፍ ወደ ማቃጠል አሸጋግረው፣ ጉምጉምታና መብሰልሰል ወደ ሰላማዊ ሰልፍና የተቃውሞ ድምፅ ወደ ማሰማት ተለወጠ። ዱለታ፣ የተቃውሞ ጽሑፎች መበተን የዕለት ተዕለት ተግባር ሆነ። በመንግሥት ከፍተኛ ባለሥልጣኖች መካከል መተማማት፣ አንዱ በሌላው ላይ ማመካኘት፣ የሐሳብ ልዩነት ስንጥቅን ማስፋት የዘመኑ ልዩ ክስተት ባይሆንም ይበልጥ ተባባሰ። ከመሸበር የተነሳም ከየአቅጣጫው የሚመጣው መልእክት፣ የሚቀርበው የሐሳብ መጋጨት ንጉሠ ነገሥቱን ግራ አጋባ። የዕድሜ መግፋት፣ የሚቀርቡት ሐሳቦች እርስ በርስ መቃረን፣ የሕዝቡ ፍላጎት መብዛት፣ የወዳጅ መንግሥታት አመለካከት መቀዝቀዝ የይሁዳ አንበሳ የተባሉትን ንጉሠ ነገሥት በወጥመድ ውስጥ የገባ ነብር አደረጋቸው። የሚይዙትን የሚጨብጡትን አሳጣቸው። የቅርብ ረዳቶቻቸው የሆኑት የሚኒስትሮች ምክር ቤት አባሎች ከወዲያ ወዲህ በሚዘምተው ወሬ ተወናብደው በየካቲት 20 ቀን 1966 ዓ ም የሥራ ስንብት ጥያቄ አቀረቡላቸው። በስንብቱ ጥያቄ ወቅት ያልነበሩት ሚኒስትሮች ልጅ እንዳልካቸው መኮንን፣ አቶ ሳለሄኒትና አቶ ከተማ አበበ ነበሩ። ከማቅማማት በኋላም የሚኒስትሮቹን ስንብት ንጉሠ ነገሥቱ ተቀበሉት። የሚወጣው መግለጫ ይዘት ግን በብዙ ማወዛገቡ አልቀረም። በሚኒስትሮቹ በኩል ግርማዊ ንጉሠ ነገሥት የጠቅላይ ሚኒስትሩንና የሚኒስትሮች ምክር ቤት አባሎችን የሥራ መልቀቅ ስንብት ተቀብለውታል የሚል ረቂቅ ሲቀርብ፣ በአገራችን ልማድ ከሥራ አሰናብተዋቸዋል እንጂ ስንብታቸውን ተቀብለዋል አይባልም ሲሉ በምክሩ ላይ የነበሩት ልዑል ራስ አስራተ ካሳ ሐሳብ አቀረቡ። በጥፋት ሳይሆን ከአንዳንድ አቅጣጫ የሚሰማው ቅሬታ በሚኒስትሮች ላይ ነው በመባሉ የእኛ መልቀቅ ሁኔታውን የሚያረጋጋው ከሆነ ለአገራችን ደህንነት ስንል ሥራ እንለቃለን አልን እንጂ በጥፋተኛነት ስለማንለቅ አሰናብተናቸዋል ሊባልብን አይገባም። አሰናብተዋቸዋል ከተባለ ምክንያቱን በውል ያላወቀ ወገን እንዲነሳሳብን መጋበዝ ነው ማለት ጸሐፌ ትእዛዝ አክሊሉ ሀብተወልድ ተቃወሙ። በሥራ መልቀቂያቸው ዕለት እንደዚህ ያለ ሐሳብ ከአንድ መስፍን መሰንዘሩ በቦታው የነበሩትን ሚኒስትሮች ሁሉ ልብ አቆሰለው። ንጉሠ ነገሥቱ ነገሩን ተረድተው የሥራ ስንብት ጥያቄያቸውን ተቀብለውታል በሚለው ባይስማሙ ኖሮ ቦታ ለይቶ ውስጥ ውስጡን የሚደረገው ሽኩቻ የሚፈነዳው ከውጭ ሳይሆን በኢዮቤልዩ ቤተ መንግሥት ውስጥ ይሆናል ተብሎ አሰግቶ ነበር።
የክርክር እልባት አግኝቶ በየካቲት 20 ቀን 1966 ዓ.ም ምረት ማታ በመገናኛ ብዙሃን መግለጫው ከተነገረ በኋላ በጸሐፊ ትእዛዝ አክሊሉ አሳሳቢነት የሕግ መወሰኛ ምክር ቤት ፕሬዝዳንት የነበሩትን በጦሩም ዘንድ ተሰሚነት አላቸው ተብሎ የሚገመተውን ሌተናንት ጀነራል አብይ አበበን ጠርተው ጠቅላይ ሚኒስትር እንዲሆኑ ሊሾማቸው ማሰባቸውን ንጉሠ ነገሥቱ ገለጹላቸው። ለጠቅላይ ሚኒስትርነት የታጩት የሹመት መቀበያ ንግግራቸውን ለማዘጋጀት ከጓደኛቸው ከደጃዝማች ግርማቸው ተክለሐዋርያት ጋር ከታላቁ ቤተ መንግሥት ወደ ፓርላማ ከተመለሱ በኋላ የጦሩ ፍላጎት የቀድሞው ካቢኔ አባል የነበሩት ልጅ እንዳልካቸው መኮንን እንዲሾሙ መሆኑ ለንጉሠ ነገሥቱ በጎን ተነገራቸው። በዚህ ምክንያት አሳባቸውን ለውጠው ልጅ እንዳልካቸውን ጠቅላይ ሚኒስትር ሌተናንት ጀነራል አብይ አበበን የመከላከያ ሚኒስትር አድርገው ሾሙ። 5 ወር እንኳ ሳይሞላ ደርግ የጠቅላይ ሚኒስትር ለውጥ እንዲደረግ ጠየቀ። አቶ ሐዲስ ዓለማየሁና ልጅ ሚካኤል ምሩ ጠቅላይ ሚኒስትር እንዲሆኑ ተጠይቀው ፈቃደኛ ሆነው አልተገኙም በማለት ደርግ ካሳጣቸው በኋላ ጄኔቫ በተባበሩት መንግሥታት ድርጅት ጽሕፈት ቤት ዘንድ የኢትዮጵያ ቋሚ መልእክተኛ ወይም አምባሳደር የሆኑት ልጅ ሚካኤል ምሩ በአባታቸው ማግባባት ሹመቱን ለመቀበል ፈቃደኛ ሆነው ስለተገኙ ሐምሌ 15 ቀን 1966 ዓ.ም ጠቅላይ ሚኒስትር ሆነው በንጉሠ ነገሥቱ ተሾሙ። ተዳፍኖ ውስጥ ውስጡን ሲጋጋም ቆይቶ በ1966 ዓ ም በወረሃ የካቲት እንደ እሳተ ገሞራ የፈነዳው የእምቢታ ረመጥ ግን በሹምሽር አልጠፋም። ይበልጥ የሚያሰጋ እየሆነ ሄደ እንጂ ሲሉ የእስር ቤቱ አበሳ በታላቁ ቤተ መንግሥት በተሰኘው መጽሐፋቸው አበራ ጀንበሬ ነገሩን ከስሩ እንዲህ ያብራሩታል። ከዚያ በኋላ የሆነውን ደግሞ በክፍል 5 ዝግጅታችን ይዘን እንቀርባለን። ሲንከባለል የነበረ ውስጥ ውስጡን ሲብላላ የነበረ ሂደት በ1966 ዓ ም ለውጥ አመጣ። ለውጡ ግን ብዙዎችን ለእስርም ለሞትም ዳረገ። ስቃዩን፣ መከራውን፣ ሂደቱን አበራ ጀንበሬ የእስር ቤቱ አበሳ በተባለው መጽሐፋቸው ያቀረቡትን እንመለከታለን። ውድ ቤተሰቦቻችን በክፍል 5 ዝግጅታችን እስክንገናኝ እነሆ ለአክብሮታችን፣ እነሆ ለወዳጅነታችን ባርኔጣችን አንስተናል። አሁንም የተለያዩ ታሪኮችን ማቀባችን እንቀጥላለን። ስለ ወዳጅነታችሁ፣ ስለ አክብሮታችሁ፣ ስለምትሰጡ ማስተያየት ከልብ እናመሰግናለን። በቀጣይ ታሪክ ተመልሰን እንገናኛለን። ይኸው ምስጋናችን ተቀበሉ። እናመሰግናለን። አዲስ 1879